نزمناتنا على سيز متى نزمنات مسوات الناس نخافها لزمتى የትግራይ ህዝብ ለህልውናው እየታገለ የመጣ ለዘመናት መስዋዕትነትን እየከፈለ የመጣ ህዝብ ነው። የ17 ዓመት ትግል ጉዞ በትግራይ ህዝብ ታሪክ ለየት የሚያደርገው የተለየ ትግል ወይም የተለየ ጭቆና ስለደረሰበት አይደለም ለየት የሚያደርገው። የትግራይ ህዝብ ለመጀመሪያ ጊዜ በተደራጀና ሳይንሳዊ በሆነ መንገድ እየተመረ ትግሉን በማካሄዱና በውጤቱም ከ17 ዓመታት የትግል ጉዞ በኋላ ከብዙ መስዋዕትነትና አካል ጉዳት በኋላ ለድል መብቃቱ ነው። በተደራጀ መንገድ የሚመረና የሚታገል ህዝብ ለድል እንደሚበቃ በተደ ጋጋሚ ያረጋገጠው የ17 ዓመታት ትግሉ ነው። አቶ ጌታቸው አክለውም አሁን የተገኘው አንጻራዊ ሰላም የትግሉ ውጤት በመሆኑ አስተዳደራቸው ሰላሙ በሚያጠናክር መልኩ እንደሚሰራም ገልጸዋል። ድህር ብዙህ መስዋዕትነት ከብዙ መስዋዕትነት በኋላም ቢሆን በተደራጀ መንገድ በመታገላችን አሁን የተፈጠረው የሰላም ጭላንጭል ሙሉ በሙሉ በሁሉም የትግራይ አካባቢዎችን ሊረጋገጥ መስዋዕትነት ያስፈልጋል። ትግላችንን ማጠናከር አለብን። በሺዎች የሚቆጠሩ ተፈናቃዮች ከባድ ህይወት እያሳለፉ ነው የሚገኙት። ወደየቦታቸው መመለስ አለባቸው። የእናቶች እንባ መቆምና መደበስ አለበት። የከፈልነው መስዋዕትነት ከንቱ እንዳልቀረ የሚያሳይ በትግራይ ዳግመ ግንባታ መስራት አለብን። በጊዜው አስተዳደሩ በኩልም ህዝባችን እንዲካስ ሰላማችን እንዲጸና የሚያደርጉ ስራዎች እየሰራን ነው። ከምንም በላይ ግን የተፈናቀለው ህዝባችን ወደ የቦታው እንዲመለስ በሁሉም የትግራይ አካባቢዎችም አስተዳደራችንን ለመዘርጋት እንሰራለን። በፓናሉ ውይይቱ ትግራይ ጀግኖች ልጆቿን ለዘመናት በፈጸሙት ወደር የለሽ ተጋድሎና በከፈሉት ውድ መስዋዕትነት ግዛታዊ አንድነቷን አስከብራ እንድትኖር በማድረግ ትናንት ብቻ ሳይሆን ዛሬም ጭምር ባለም አደባባይ ደምቆ ለዘላለም የሚኖር ዘመን የማይሽረው ታሪክ እየሰሩ መጥተዋል። ትግራይ ከነዚህ ብርቅዬ ሰማዕቶች በላይ ትናንት ዛሬ ይሁን ነገ የምታየው ነገር የላትም፣ ማየትም አትፈልግም። በመሆኑም 35ኛ ዓመት የትግራይ ሰማዕቶች ቀን ስናከብር የህልውናችን ሚስጥር እነሱ በከፈሉት መስዋዕትነት መሆኑ አውቀን በመስዋዕትነት አሁን የተገኘውን ሰላም አጥብቀን በመያዝ ለትናንትና ለዛሬ ሰማዕቶች የተለየ ክብርና የሚገባቸውን ሁሉ ማድረግ እንደሚገባ ከዝግጅት ክፍላችን ጋር ቆይታ ያደረጉት የትግራይ ሰራዊት ከፍተኛ አመራር ታጋይ ማሾ በየነ ተናገሩ። መቼም ሰማዕታችን ከሁሉም የትግራይ ህዝብ በላይ ነው። ለትግራይ ህዝብ ብለው ነው ዋጋ የከፈሉት። ይህን ማክበር አለብን። ሁሉም ለትግራይ ህልውና የከፈሉት መስዋዕት ነው። ስለዚህ በመስዋዕት የመጣ ሰላም ግን አክብረን መያዝ አለብን። የትግራይ ህዝብ በዘመኑ በጠላቶቹ የከፋ ጭፍጨፋ ተፈጽሞበታል ብቻ ሳይሆን ከምድረ ገጽ እንዲጠፋም ተፈርዶበታል። ሁሌም የትግራይ ህዝብ ህልውናና ግዛታዊ አንድነቱ ተጠብቆ መኖር አለበት በሚሉ ጀግኖቹ ልጆቹ በሚሰሩት ጀብድ ህልውናው ያስቀጠለ ህዝብ ነው ብቻ ሳይሆን ለማንኛውም አይነት ፈተና የማይንበረከክ ከጨለማ ሁሌም ጀግኖና ነጥሮ በመውጣት ጠላቶቹን ያሳፈረው ክብሩ መስዋዕትነት በመክፈል ነው። ለዚህ ላደረሱን ሰማዕቶች ስናከብርም በልማት ልንክሳቸው እንደሚገባና ካሁን በኋላ እንዳይደገም ጽኑ አለማ በመያዝ ቀጣይ ትውልድ መታገል አለበት ባይናቸው የትግራይ ሰራዊት ከፍተኛ አመራሮች ታጋይ ከበደ ፈቃዱና ታጋይ ወልደ ጊዮርጊስ ተክላይ። የ35ኛ ዓመት የሰማዕታት ቀን ስናከብር የትግራይ ህዝብ በጉዞ ባሳለፍነው ጉዞ ላይ በጠላታቻችን ከፍተኛ ጭፍጨፋ ከፍተኛ ግፍም እየደረሰን በላይ ላዩ ጀኖሳይድ እየተፈጸመ የመጣ ህዝብ ነው። አሁን ስናከብረው ካሁን በኋላ ይሄን ይብቃ፣ ካሁን በኋላ እንደዚህ አይነት ጭፍጨፋ፣ እንደዚህ አይነት መስዋዕት፣ እንደዚህ አይነት ግፍ መቆም አለበት። ያለፈ ይበቃናል። ያለፉ የከፈልናቸው ሰማዕታት ይብቁ። በነሱ የሚበቃበት ጊዜ እያሰብ ካሁን በኋላ ወደፊት ያለ ሁሉ ነገር በሰላም እንዲሆን። ድሮ ሰማዕታትም ያሁንም ለትግራይ ህልውና ብሎ ነው የከፈሉት። ለትግራይ ህልውና ብሎ ነው ለሚቀር ህብረተሰብ ትግራይ እንዲኖር ብሎ ነው የተከፈለና የነሱ የሰማዕታት አደራ ደግሞ ትግራይ እንድትኖር ነው። የትግራይ ህዝብ በመሬት ላይ እንዲኖር ነው የተዋጉ። እኔ እኖራለሁ ብሎ አይደለም፣ እኔ እሰዋለሁና ህዝቤ ግን መኖር አለበት፣ መሬታችን መኖር አለበት፣ ምንነታችን መከበር አለበት ብሎ ነው የተሰዋ። ይህ ስለተሰዋ እቺ ትግራይ መልማት አለባት። በልማት ነው መደበስ ያለባቸው።
ትግራይ ከሰማዕቶች በላይ የምታየው ነገር የላትም የሚባለው ያለ ምክንያት አይደለም። ትግራይ በመስዋዕትነት የተገነባች ስለሆነች ነው። አሁን የተገኘው ሰላም ቢሆንም ተወደደም ተጠላም ዋጋ ተከፍሎበት የመጣ መሆኑን የሚገልጹት የትግራይ ሰራዊት ከፍተኛ አመራሮች እዚህ ላደረሱን ሰማዕታት ራያቸው ነውን ለማድረግ መደረግ የሚገባውን ሁሉ በጊዜ ለመንፈስ መሰራት እንዳለበት ያስረዳሉ። አሁን ያለ ሰላም በነሱም ምክንያት የመጣ ነው። ይሄም አመን አለባቸው። ሁሉም የትግራይ ህዝብም እነሱ ዋጋ ባይከፍሉ የሰላም ማግኘት እንደማይቻል ማወቅ አለበት። አንዱ ይሄ ነው። ከዚህ ተነስተን ደግሞ የሰማዕታት ቤተሰቦች አስፈላጊውን ክብር መስጠት አለብን። በህግም የሚገባቸው ክብር ካለ በህግ፣ በሞራልም የሚገባቸው ክብር ካለ በሞራል፣ በካሳም የሚገባቸው ካሳ ካለ ተጠንቶ መደረግ ያለበት። ትግራይ ከነሱ በፊት የምታየው ዜጋ የላትም። ስለዚህ ትግራይ ትልቅ ትኩረት ልትሰጠው ይገባል። የትግራይ ህዝብ በታሪኩ የሌሎች አይፈልግም፣ የራሱን አሳልፎ መስጠት አይፈልግም። ለዚህም ነው በፋሽስት ጣሊያን የተዘረፈውን የአክሱም ሐውልት ከሮም እንዲመለስ በማድረግ የወቅቱ ሰማዕቶች ራያቸውን እውን በማድረግ ክብር የሰጣቸው። ዛሬም ቢሆን ይህ ታሪክ የዘነጉ ጨለምተኞች የሰላም መንገድ ረግጠው የትግራይ ግዛቶች ለመንጠቅ መሞከር ተራራን በገመድ መጉተት ያህል ከባድ መሆን ያልገባቸው፣ የትግራይ ግዛቶች ለመዝረፍ በመራወጥ ላይ የሚገኙ ኃይሎች ቆም ብለው እንዲያስቡ፣ ካልሆነ ግን ከትግራይ አንድ ስንዝር መሬት መውሰድ እንደማይቻል ከታሪክ ካልተማሩ አጭር ጊዜ በሚገባቸው ቋንቋ የእጃቸው እንዲያገኙ በማድረግ የትግራይ ግዛታዊ አንድነት በማስጠበቅ የሰማዕቶች አደራ መከበሩ እንደማይቀር ወዳጅም ጠላትም ሊያውቀው እንደሚገባ ከዲደብሊው ኢንተርናሽናል ጋር ቆይታ ያደረጉት የትግራይ ሰራዊት አመራሮች አስረግጠው ተናግረዋል። ፕሪቶሪያውም የናይሮቢውም ስምምነት በየቀኑ የሚሞተው በየቀኑ የሚጎዳው ሰው ህይወት ኢኮኖሚ እንዲቆም ማድረግ ተችሏል። ይሄ ትልቅ ስኬት ነው። እዚህ አኳያ ደግሞ ህገ መንግስቱ ጋር ተያይዞ ያሉ ጥያቄዎች፣ ከሉዓላዊነት ጋር ተያይዞ ያሉ ጥያቄዎች እነዚህ ሁሉ አሉ። እሱም መስመር ላይ ፓይፕላይን ላይ ያሉ ነገሮች በትኩረት የሚታዩ በሂደት በጋራ መተማመን የሚካሄድበት ነው። በነበረው አስከፊ ጦርነት ምክንያት በትግራይ ላይ የደረሱ ጉዳቶች ሁሉ እጅግ ልብ የሚነኩ ናቸው በማለት በተለይም በጦርነቱ ተፈናቅለው አስከፊ ህይወት እየገፉ ያሉ ዜጎች ወደ ቦታቸው ለመመለስ በዋናነት የመንግስት ኃላፊነት መሆኑንም አረጋግጠዋል። ባለፉት ሁለት አመታት በተለይ ከትግራይ ጋር ተያይዞ የነበረው ከባድ ጦርነት ማህበራዊ ኪሳራ አድርሷል፣ የኢኮኖሚ ኪሳራ አድርሷል፣ የዲፕሎማሲ ኪሳራ አምጥቷል። ኢትዮጵያ በአጠቃላይ እና ትግራይ ደግሞ በተለይ በጣም የሚያም ጉዳት ደርሷል። ስለዚህ ማድረግ የምንችለውን በእጃችን ያለውን መስራት ነው። በውስጥ ያሉትን ወደ ቀያቸው እንዲመለሱ ማድረግ፣ የተፈናቀሉት በብዙ ቦታ ነው ያለው፣ በሁሉም አካባቢ ትግራይ ላይ ያለ ሰፊ ነው። ሌሎች ክልሎችም በግጭት ምክንያት ግጭት ብዙ ስለሆነ በዛ የተፈናቀሉ ብዙዎች አሉ። በተለይም አጠቃላይ የሀገሪቱ ሉዓላዊነት የመደፈሩ ሂደት ራስ በራሳችን ካለመተማመናችን በዘለለ ከውጭ ጋር የነበረን ግንኙነት ላይም ከፍተኛ ጫና ፈጥሮብናል ባይም ናቸው። ኢትዮጵያ ሉዓላዊነት በሰሜንም በደቡብም በምስራቅም በምዕራብም ለድርድር መቅረብ ያለበት አይደለም። ዋናው ጉዳይ ግን የውስጣችን ችግር ነው። የውስጣችን ችግር ነው ለኢኮኖሚያዊ ለስነ ልቦናዊ ላለመተማመን ብዙ ጉዳት ዳርጎናል። ያ ብቻ ሳይሆን ደግሞ ከውጭ ጋር ያለንን ክብርና ቁመና እሱ ላይም ጫና ፈጥሯል፣ ጉዳት አድርሷል።